በጣም ታዳጊ ልጅ እኔ ሳይፉ በኤቢኤስ ላይ ጠብቁኝ የሚል ቪዲዮ ለቆ በጣም መነጋገሪያ ሆኗል። እስኪ አንዴ ልጋብዛችሁ። ቆይ እኔ ሻቱ ጋር ብቀርብ አብራችሁ ዱባይ የምትሄዱ መስሏችሁ ነው? ለማንኛውም ከትላልቅ አርቲስቶች ጋር ፊልምና ተከታታይ ድራማ እየሰራሁ ስለሆነ ድጋፋችሁ ይለኝ። ሳይፉ ጋር እንገናኝ። ፒስ ተዘጋጅ ይያል ዘይብሻ። ይሄ ልጅ ግን ዝም ብሎ አይደለም የተመኘው እኛ ጋር መምጣት። የተወሰነ የሰራውንም ነገር ስመለከት እንዴ ይችላል የሚያስፈል ነው። እስኪ ይሄን ልጋብዛችሁ። እነት መምጣት የለበትም እዚህ ሾው ላይ። እስኪው ኡቲ እንደ ቀበሌ ስብሰባ በኋላ በቆሎ ደጋሱት እንድብስ የጣልሽ ቦታ የለኝም ይላሉ እንዴ ችጋራ። ሄታና ነው ግዜ18 አመት የተረገዝከው ሰው አባቢ በእናንተ ጊዜ ሳይንስ ትምህርት አልነበረም እንዴ? ለምን አይኖርም ታዲያ? ሰው የሚረገዘው 9 ወር ነው እንጂ እንዴት 18 ነው አልክ? እሺ አሁን አንተ ስንት አመት ነው? እኔ ምን አውቃለሁ አንተ 5 አመት ነው አላልከኝ? ኡፍ እንደውም ዛሬ ትምህርቱ ቀርቶብህ መመርመር ነው ያለብህ። ለምንድን ነው መመርመር? እኔ መች ተመርኩ? ባይሆን አንተ መመርመር አለብህ። ዘመዶቼ ደህና ናችሁ? እንዴት ነሽ አቡቱ አቡሹ? እንዴት ነህ? ነረ ፊት አጎት ግን ሰላም አትለውም እንዴ? ሳልፈልግ በግዳስ መጥተሽን ደሞ ሰላም ካላልከትኛለሽ እንዴ? ወይ የዘንድሮ ጻ ምን ታደርጋለህ? አረ ችግር የለውም ያው ይገባኛል። የሚበላም ድን ያለ ምን የሚበላም አለ? አረ አይ የሚበላም ምንም ሳይበሉ እንዴ ባዶ ቤት ተጠና። አረ አለ ላቅርብ? አፍጥን። እሺ አሁን አይደል እንዴ የሚገበልተው የሚጣው ቤት ሽሎ ነው ያብላሽ? አጭስ ሽሎ ምግብ እንደብልሽን እንዳማታስብ ያስብ። አረ ችግር የለውም። ምን ላምጣልህ? ምን አለ? አለ እንቁላል አለ ፍርፍር አለ ዳቦ አለ። ፒዛና በርገር የለም? ፒዛና በርገር የለም። እና ኩላ ብለህ የሚበላለ ስትል አታሽም? ግን እኮ እንቁላል ማለት ነው። እንቁላል በአንተ ቤት ቆንጆ ምግብ ነው አይደል? በእኔ ቤት ነው? አዎ አይደለም እንቁላል ትንሽ የተሻለው ምግብ ነው እንጂ ቆንጆ ምግብ አይደለም። ኧረ ዝም ብል። እናቴ ደግሞ ለምንድን ነው ዝም ብለው? አንቺ አይደለሽ እንዴ የተሰማህን ሳፈላ ተናገር ያልሽኝ? ያልኩህ እኮ ትምህርት ቤት ላይ ሳትፈራ ጥያቄ መልስ ለማለት ነው። ያው ነው ህይወት ትምህርት ቤት ነች። አንድ ጥያቄ ልጠይቅ። ህይወት ትምህርት ቤት ነው? ጠይቀኝ። ኧረ ይመችህ። አግብታል? አይ አላገባሁም። ለምን? ትንሽ ልቆይ ብዬ ነው። ከዚህ በላይ ቀን እንዳታበቅል። እኔ እንደውም ማግባት አልፈልግም። ለምን? ትዳር እኮ ቆንጆ ነው። ቆይ እኔ አልገባኝ። አሁን አንተ ስለ ትዳር ምን ታውቃለህ? የዘንድሮ ህፃን የዋዛ እንዳይመስልህ። ስለ ትዳር ሁሉንም እናውቃለን። ሁሉንም እኔ በአንተ እድሜ እያለሁ የማውቀው አሻንጉሊት ብቻ ነው። በአንተ ጊዜ አሻንጉሊት አለ እንዴ? ለምንድን ነው የምታሸው ግን? አኩኩሉ አባሎች ተጫውተው አያደግኩም? አሻንጉሊት ስትል ትንሽ አታፍልም? ምን ላምጣ ታዲያ? የሚጠጣ ሻይ ወይስ ቡና? ሻይ። እሺ ለአንተ ሳቡሽዬ ምን ይምጣልህ? ቡና? ቡና እኮ ትንሽ ልጅ አይጠጣም። አይጠጣማ ትንሽ ልጅ። ባይሆን ለስላሳ ላምጣልህ? በባዶ ወዴ ደግሞ ለስላሳ ጠጥተልሽ ወደ ነው። ከዛ ፒዞ ሊቀር ልምከል ለበኋላ ይጠቅመሃል። ባዶ ቤት መቀመጥ ጥሩ አይደለም። ድስቱን ባዶን ከድና አስቀምጠ በኋላ ስከፍተው መጋኛ እንዳይመጣ። ድስቱንም በስማም ብለን ከፍተው ስከፍተ እኔ የተላበው ሆዴን ይዤ ልሂድ። ምንም ሳትበላ ነው እንዴ መጣሁ? አንድ ሰው ጋር እንስባል ድግስ ምን አስፈለወኝ ነበር ሳልበላ የመጣሁት። አሁን ደግሞ አየሁት ሆነ እዚህ ቤት ድልቅ ጋር። ስለዚህ ምንም አያሰብ ነይ። አቡነ ዘገው ሰው የጸጠ ያሳል። እሺ የትልቴር ነው? የለት ሄድ ነው። እርቦኛል። እቤት ሄጂ እንደፈለደብኝ ተሽሎ ጋልታል። ረረረ ይልያ ምንም ታዝመዘግበኝ? የት እንዳስመዘግብ ትፈልጋለህ?
ስትማርበት የነበረው ትምርት ቤት ነው? እኔ እዛ ትምርት ቤት አልማል። እና የት ልትማር ፈለግ? ምን ነው መምራኖቹ አልተመቹም ወይስ ደሞ ሽሮ ሰለቸ? ባለፈው ከአንድ ስታምስት ተወጣ የግል ትምርት ቤት ነው ማስመዘገበ አላልክ? ለምን ቃልህን አጠብክ? እኔ እሱ አንተ ጎበዝ እንድትሆን የፈጠርኩት ቴክኒክ ነው። እሺ እንደዛ ተሆነ እኔ አልማር። ትችላለህ? እኔ በጣም ነው ደስ የሚለኝ። ሰፈር ሙያ ከፈለክ ደሞ ድድ ማስጫ ደሞ ከመካሻ ልጅ ጋር እዚህ ፊት ለፊት ያለው ድንጋይ መግጠቅም ትችላላችሁ። በቃ ይሄ ነው መልስ። እና ምን እንድልፈልገህ ነው? በዚህ ኑሮ ውድነት ከፍዬ እንዳስተምር ትፈልጋለህ? አረ አባቢታው ቃልን ጠብቅ። ቆይ ገንዘቤን ከፍዬ አስተምሬ ብትወልቅ እንዴት ነው የሚሆነው? እንዴ ይሄን ሁሉ እኮ ማሰብ አለብህ። ካልሆነ የመንግስት ትምህርት ቤት ትገባለህ። መንግስት ትምህርት ቤት ደግሞ አንተ ትምህርት ውስጥ ካልሰለቸ በስተቀር እንደ መሰረተ ድንጋይ እዛው ቁጭ ማለት ትችላለህ። ቃል እገባለሁ አልወጣም። እንደውም አንደኛ ወጥቼ አኮራለሁ። እርግጠኛ ነህ አንደኛ ትወጣለህ? አባዬ ናት ይሙት አሁን ሰላም አንከኝ። ምን ነው ባልጠፋስም በኔ ስም ትምላለህ? ካሁን በኋላ በኔ ስም እንዳትምል። እኔ መኖር ፈልጋለሁ። ሙት ይላል እንዴ? እንድታምኛኝ ብዬ ነው እንጂ መማል ፈልጌ እኮ አይደለም። እሺ አንድ ትምህርት ቤት አለ። አንደኛ ለሚወጡ ተማሪዎች ነፃ የትምህርት እድል ይሰጣል። እዛ ወስዳለሁ ትመዘገባለህ። አመሰግናለሁ አባቢ። እንኳን ደህና መጣችሁ። እንኳን ደህና ቆየሽን። ለምዝገባ ነው የመጣችሁት? አዎ አዎ። ግን ከዛ በፊት የተወሰኑ መረጃዎችን እንድትነግሪኝ ይፈልጋለሁ። ለምሳሌ ስለ ክፍያው። እሺ መልካም። ትምህርት ቤታችን አዲስ አበባ ካሉ የግል ትምህርት ቤቶች 100% በማሳለፍ ይታወቃል። ያው ክፍያው ደግሞ በተርም 10,000 ብር ብቻ ነው። ምን አልሽኝ? ምን አለችኝ? አባዬ አልሰማሁትም እንዴ? 10,000 ብር ነው ያለችኝ። በአመት ነው አይደለ? ኖ በተርም ነው ያለችኝ። በአመትማ እንዴት 10,000 ብር ታረጋግጭ? ሌላው ደግሞ 3,000 ብር ለመመዝገቢያ ትከፍላላችሁ። አልገባኝም። ቀለቡን ልብሱን ትችሉታላችሁ እንዴ? አረ እንደዛም ቢሆን አያዋጣም እንዴ? መመዝገቢያ እንኳን ያልሽ እንኳን ለተከታታይ 4 አመት እንኳን ይሄን ያህል ወጪ አላወጣም። ምን ነው የግል ትምህርት ቤት ልጅህን አስተምረህ አታውቅም እንዴ? አይ ባናስተምርም ሲያስተምሩ እኮ አይተናል። የእናንተ ግን በዛ። በነገራችን ላይ ትምህርት ቤታችን ከተማ ላይ ካሉ ትምህርት ቤቶች እጅግ ተመጣጣኝ ክፍያ የሚከፈልበት ትምህርት ቤት ነው። እንደውም ካሉን ባለ 2 ዲግሪ እና ባለ 3 ዲግሪ አስተማሪዎች አንጻር ይሄ ክፍያ አይመጥነንም። እና አሁን ይሄን ልጅ 2 ወይም 3 ዲግሪ ያለው ሰው ነው የሚያስተምረው እያልሽ ነው? አዎ። እንደውም የልጆትን አቅም እያየን በዶክተሮችም ቢሆን እናስተምር እንችላለን። 2 + 2=5 ብሎ ለማስተማር ነው ዶክተር? እንደነገርኩ ነው። የኛ አላማ የተማረ ትውልድ መቅረጽ ነው። አባዬ እዚህ ዘያይን ስለመጣ አመሰግናለሁ። እስኪ ዝም በል በኋላ እንነጋገራለን። ሌላው ልጆት ወደ ትምህርት ቤት ሲመጣ አንድ ሽግሉክ የገላና የልብስ ሳሙና፣ ግማሽ ደርዘን ሶፍትና ሌሎች የትምህርት ቁሳቁሶችን ይዞ መምጣት አለበት። እቃ ሊያጥብ ነው እንዴ ይመጣው? ደፋር ናችሁ ግን እናንተ እንዴ? ከትምህርቱ ጎን ለጎን ስቴሽነሪ ቤት ልትከፍቱ ነው እንዴ? ካልተመቸ ይቀራል። ይቅር። አይ ተመችቶኛልና ተነሳንተ ኑጣው። አረ ይመች። አይ ልጁ ይለያል ሰውየው። እንደዛው ማለት ነው። እና ጓደኞቼ ይሄ ልጅ ከመስፍድ ጋር ይፎካከር። አረ ይሄ በጣም ይለያል። ይሄ ትልቅ ሰው ነው ልጅ አይመስልም። እና የዛሬው ፕሮግራማችን ይሄንን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉ እንዳረሱ። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።